የሚሞከር አይደለም ያም ሆኖ እርሳቸው በአውሮፓ በአሜሪካ በመካከለኛው ምስራቅና በአፍሪካ የተዘዋወሩ ስራዎቻቸውን ይመራሉ ሁሉም ድምር ደግሞ ነሆ በአለማችን ከጥቂት ቢሊየነሮች ተርታ ሰልፏቸዋል የርሳቸው ሀብት ለሀገርና ለህዝብ ችግር የደረሰ መሆኑን የተረዱ የተለያዩ ዓለም አቀፍ ተቋማት እጅግ የከበረ ምስጋናቸውን በተለያዩ መድረኮች ገልጸውላቸዋል ሼህ መሐመድ ሁሴን አላሙዲን በአለም ዙሪያ እየተዘዋወሩ ኃላፊነታቸውን ይወጣሉ በዚህም ምክንያት በተለያዩ ሀገሮች የመኖሪያና የማረፊያ ቤቶችን ገንብተዋል
አብዛኛውን ስራቸውን የሚያከናውኑት በአየር ላይ ስለሆነ ለዚሁ እንዲረዷቸው ሰባት የተለያዩ ደረጃዎች ያሏቸው አውሮፕላኖችን ገዝተዋል። ራሳቸው መርከቦችና ፈጣን ጀልባዎች ውቅያኖሶችን ያቋርጣሉ። የለፉ ያካበቱትን ሀብት ይዘው ነው እንግዲህ ወደ ሀገራቸው የተመለሱት።